ከዚህ ማህበራዊ ሚዲያ ላይ ግለሰቦችንም ሆነ አይማኖትን ቢሄርን የሚያንቋሹ ስድቦች ከሞራል ማንጻር ተቀባይነት የሌላቸው ናቸው። ከህግ ማንጻር ወንጀል ናቸው። ኢትዮጵያ በህግ የምትመራ ሀገር ናት። ስለዚህ መንግስት የህግ የበላይነትን ማስከበር አለበት። ቤዚካል የግድ የኔ መብት ሲጣስ እኔ ብቻ አይደለም ማስከበር አለብኝ፣ ለኔ መንግስት አለ። ስለዚህ የትኛውም ግለሰብ፣ የትኛውም የሃይማኖት ቡድን፣ የትኛውም ብሔረሰብ መብቱ ሲነካ ይሄ የመብት ጥሰት የሚፈጽመው ቡድን ሆነ ግለሰብ ያለው ኢትዮጵያ ውስጥ ከኢትዮጵያ ውጪ በሌላው የዓለም ክፍል ቢኖር እንኳን ይሄ የማንቋሸሽ ህጋዊ የሆነ መብት የለው። ኢንተርናሽናል ኢትስ ኤ ክራይም። ስለዚህ ኢት ኢዝ ኤ ክራይም አገንስት ሂዩማኒቲ ባይ ዘ ወይ። ለምሳሌ ረዳት ፕሮፌሰር አሰፋ ወዳጆው ሊትራሊ በህግ መጠየቅ አለበት። ይሄን ጋሞ አይደለም መጠየቅ ያለበት። ይሄ ከሆነ ምናልባት የተማረለ ሰው የሌለበት ብሔረሰብ ቢበደል መንግስት ፕሮቴክት ላደረግ ነው። በጣም ሶሻል ሚዲያ ላይ ኦርጋናይዝ ሆኖ እኮ አገርን ባይዘው የሚያመሰቃቅሉ ሰዎች አሉ። ይሄ እንደ ምሳሌ ያነሳነው ነው። አሁን ለምሳሌ ወላይታ ታይምስ፣ ኤክሰለንስ ሴንተር የሚባሉ አሉ። ዌርኤቨር ባይዘው የትም ማንኛው ግለሰብ፣ ማንኛው ቡድን በአንድ ብሔረሰብ ላይ፣ በአንድ ሃይማኖት ላይ፣ በግለሰቦች ላይ ጸያፍ ስድቦችን የማዋረድ ድርጊቶችን ሲፈጽም መንግስት የህግ የበላይነትን ማስከበር አለበት። ይሄ ነገር ላልቷል። ከዚህ የተነሳ ብዙ በህብረተሰብ ውስጥ ግጭትን የሚቀሰቅሱ ነገሮች እየተፈጠሩ ናቸው። ፎር ኤግዛምፕል እንደ ጋሞ ብሔረሰብ ይሄ ሞራል ኤክሰለንሲ የሚባለው ነገር አለ። ይሄ ሞራል ኤክሰለንሲ ለሰደበ በስድብ ምላሽ አይደለም። ጋሞ ሞራል ባይ ዘ ወይ በሀገሪቱ ደረጃ ሃይሊ ኳሊፋይድ ሆኖ ሞራል አሉ። ጋሞ ኢንተርናሽናል አሉ። ግን ሰው የሚጠብቀው ኢንዲቪጁዋል ሪስፖንድ ማድረግ አይደለም፣ ኢንስቲቱሽናል ሪስፖንድ ማድረግ አለበት። ኢትዮጵያ ውስጥ ኤግዚኪዩቲቭ ቦዲ አለ፣ ሌጅስሌቲቭ አለ፣ ጁዲሽሪ አለ። ስለዚህ እነዚህ የኢንስቲቱሽን የሲስተም ሪስፖንድ እንጂ እንደ ግለሰብ ቢሆን እኮ ግለሰቦች አሉ በፌደራል በከፍተኛ በጠቅላይ ፍርድ ቤት ደረጃ በአገሪቱ ኢቭን ባለም ደረጃ አቴግ ሌቨል እኮ ስለ ጋሞ መከራከር የሚችሉ ብቃት ያላቸው ምሁራን አሉ። የኢንዲቪጁዋል ኮምፒታንስ ጉዳይ አይደለም። አሁን ኢትስ ኦል አባውት ዘ ሩል ኦፍ ሎው። አገሪቱ ውስጥ የሰዎች ሰብአዊ ዴሞክራሲያዊ መብት የማስከበር ጉዳይ የመንግስት ጉዳይ ነው። ከዚህ አንጻር አሁን ጋሞ ብሔረሰብ ላይ የተደረገ ያለው ነውር ነገር አለ። ይሄ ደግሞ በምንም ተአምር ነውረኛ ሰዎች የተወለዱበትን ብሔረሰብ አይወክልም። ሰው አንድ ላይ ማድረግ ያለበት ነው። ብዙ ጊዜ አንድ ባለጌ ተነስቶ ብልግና ሲፈጽም ሰው ኢሚዲየትሊ ከሰውየው ብሔረሰብ ጋር ያገናኛል። ባለጌ በግል ነው ብልግናው፣ ቤተሰቡን አይወክልም፣ የብሔረሰብ ማንነት የለውም። ግን እነዚህ ነገሮች ታክል ካልተደረጉ ወደ ኤትኒክ አይደንቲቲ ይሄዳሉ፣ ወደ ሪሊጂየስ አይደንቲቲ ይሄዳሉ። ስለዚህ መንግስት ኢሚዲየት የሆነ አክሽን መውሰድ አለበት። በቃ ሌባ ኢንዲቪጁዋል እንጂ የብሔር ሌባ የለም፣ ኢንዲቪጁዋል የሃይማኖት ሌባ የለም። ኢትዮጵያ ውስጥ ያለው መጥፎ በሽታ ምንድን ነው? ግለሰቦች ያጠፋሉ፣ የሃይማኖት ግጭት ይፈጠራል፣ ግለሰቦች ያጠፋሉ፣ የብሔር ግጭት ይፈጠራል። ይሄ ቪሽየስ ሰርክል የሚሰበረው ምንድን ነው? ሩል ኦፍ ሎው በሀገሪቱ ውስጥ መከብራል ላልቷል፣ ህግ ላልቷል። ይሄ ጋሞ ብሔረሰብ የለም ያለው ሰው እኮ ኢትዮጵያ ውስጥ ነው ያለው፣ መንግስት አለ። ሶ ገቨርንመንት ሃዝ ቱ ሪስፖንድ። ይሄ ባልሆነበት የለም የተባልክ ባይዘወይ በአንድ ክልል አይደለም እኮ ባልና ሚስት ትኖራለን። ባይዘወይ እኮ ይሄ አብሮ መኖር ማለት ለመዋረድ አይደለም፣ ፒስፉል ኮኤግዚስተንስ ነው። ልማት ማለት እኮ ክብር ነው። ወር ዜር ኢዝ ኖ ሪስፔክት ፉድ ነው እንደ ልማት። ልማት ማለት እኮ ህንፃ አይደለም፣ የሰው ሰብአዊ መብት፣ የሰው ዴሞክራሲያዊ መብት መከበር ነው። ይሄ ደግሞ የሚረጋገጠው በህግ ነውና አሁን መንግስት በተለይ ማህበራዊ ሚዲያ ላይ በሀገር ውስጥ ሆነው ልቅ በሆኑ ሰዎች ላይ ምህረት የሌለ እርምጃ መውሰድ አለበት። ይሄ ሲሆን ይሄ ነገር የሚቆም ይሆናል። ካልሆነ ግን በተለይ አሁን በዚህ በደቡብ ኢትዮጵያ ክላስተር ላይ አንደኛ አድሬቱ በራሱ ከህዝብ ፈቃድ ውጭ ሉክ እንቅርት ላይ ጆሮ ደግፍ እንደሚባሉ ሲጀመር የህዝቡ ፈቃድ ያይደለ ክልሉ
ሁለተኛ ደግሞ እዛ ላይ ተፈጸመ ኢፍትሃዊ ነገር አለ። ሶ በዛ ላይ ቆስሎ ባለበት ቦታ ላይ ይሄ ደግሞ ስድቡ በንዝም ማርከፍከፍ ነው። ይሄንን መንግስት ፈጥኖ ኢንተርቬን ካላደረገ አይ ሆፕ እኔ ኦፕቲሚስቲክ አይደለሁ ግን መንግስት ይሄን ያስተካክላል የሚል እምነት አለ። የጋሞይስ ጥያቄ በተሟላ መንገድ ይመለሳል። የጋሞይስ ጥያቄ is not about የሴክተር ጉዳይ አይደለም። fully develop የማድረግ ፖቴንሻል አለው ባይዞ ጋሞ የሚባለው እንደ አንድ ዞን ሆነ እንጂ ፖቴንሻሊ ከእንደ አፍሪካ ሀገሮች በላይ አቅም አለ። ስለዚህ አፍሪካ ሀገሮች ቆ ራሳቸውን ሲያስተዳድሩ በሌላ እርዳታ አይደለም ያስተዳድሩት። አሁን ጉዳዩ የgood governance ነው የstructural problem ነው። ይሄ ከተፈታ we can even ለሌሎች መትረፍ እንችላለን። ጋሞ የሰው why not እንደ ዱባይ መሆን ይችላል ነውኛ ጋሞ በቃ ያለም የመኖሪያ ቦታ መሆን ይችላል። we are peaceful nation ሰላም አለ ፖቴንሻል አለ። ለዚህ ደግሞ መለወጥ እንፈልጋለን። structurally government has respond ለህዝቡን ነገር የምለው ነገር ነው። hopefully የጋሞ ክልል ማይከላችን 40 ምንጭ መንግስት በተረጋጋ ሁኔታ በጣም logically አሁን የተሰሩ ፌኮችን ተጠቅስ ብዙ ፌክ አለ። the country has to be free from fake politics ማለት የዜራ ፖለቲካ ከዚህ ነፃ በሆነ መንገድ በትክክል የህዝቡ የሄርት ቢት የህዝቡ ስሜት የህዝቡ ፈቃድ ከተደመጠ ለወላይታ ህዝብም የወላይታ ምድር በቂ ነው። ለኢትዮጵያ ችግሩ የምድር አይደለም ባይዞ የህዝቡ ዊል የሚባል ነገር where there is no will በጣም ሌሎች ነገሮች አስቸጋሪ ናቸውና የህዝቡ ዊል የህዝቡ ፈቃድ መደመጥ አለበት መመለስ አለበት የሚል ነገር ነው። አመሰግናለሁ።